ውሃ በራሱ ይፈውሳል አላል ዘይት ይፈውሳል አላል ጨርቅ ይፈውሳል አላል ነገር ግን በውሃው ላይ የእግዚአብሔር መንፈስ ሲመጣበት ውሃው ይፈውሳል ነው ያለው ውሃን እግዚአብሔር ልክ እንደ መሳሪያ ጣላቶቻችሁ ማፈኛ መግደያ መጨረሻ አርጎ ይጣቀምበታል ከኋላ የሚከተሉ ጭንቅላት ላይ የተቀመጡ በሽታ ይሆን ሽባ ያረጉ አጋንንቶች በጌታ በኢየሱስም በገሊላ ውሃ ውስጥ እንደተቀበሩ ዛሬ ጣላቶቻችሁ በዚህ ውሃ ውስጥ በመናገረው ቃል ይቀበራሉ አጠገባችሁ ያለውን ሰው ምንድነው ጠብቀ የመጣው በሉት እስቲ የሆነ ነገር ውስጥ አለ ወይ በሉት ያውላችሁ በእግዚአብሔር ፊት ባዶ መሆን አይቻለም ምንድነው ውስጥ ያለው እግዚአብሔር አምላክ ስሙ የተባረከ ይሁን እግዚአብሔር ቃል ሲናገር ሰው ፊትን ያያል ኔም አያቸው ፊታችሁን አሜን እግዚአብሔር ግን ልብና ኩላሊትን ይመረምራል ነው ያያል ብቻ አይደለም ምርመራው ሁሉ ነው የሚያረጋው ዛሬ ስትመረመሩ ያለቀሳችሁበትን ነገር ወደፊት ማውጣት ከፈለጋችሁ አንድ ነገር መያዛችሁ እርግጠኛ የሆናችሁ ሰዎች ብድግ በሉና ዛሬ ነገር ይፈታል በሉ ዛሬ መልሴ ይመጣል በሉ ዛሬ መልሴን እቀበላለሁ በሉ ሃሌሉያ እስኪ አሜን ኢየሱስ ይባረክ አጨብጭባችሁ ተቀመጡ የጌታችን የመድኃኒታችን ኢየሱስ ክርስቶስ ስም የተባረከ ይሁን እግዚአብሔር አምላክ ስሙ ይባረክ ባለፈው እንደ ተናገርኩት ወር ደግሞ እሁድ ለታ የነበራችሁ ጥቂት ሰዎች ልትኖሩ ትችላላችሁ ወይም መታችሁ ሊሆን ይችላል የመልእክቱ ርዕስ እግዚአብሔር መንፈስ ውሃ ይወዳ አሜን አሜናችሁ በጣም የእግዚአብሔር መንፈስ ምን ይወዳል አቤት እዚህ የጸለይኩበት ውሃ አለ ስንቶቻችሁ ይዛችኋል ከዚህ ግቢ ያመጣችሁ ከባድ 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 ነገር ነው የሚሆነው ዛሬ ብድግ አድርጉ እስቲ ጂሰስ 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 የጸለይኩበት ውሃ የያዛችሁ ያው እግዚአብሔር መስከረኝ ነው እድለኞች ናችሁ አሜን ምክንያቱም እግዚአብሔር አምላክ ዛሬ ተአምራት ያደርጋል አሜን የሚያምን ሰው ጮሆ አሜን ይበል አሜን አውርዱ የእግዚአብሔር መንፈስ ምን ይወዳል ወገኖቼ ይሄንን ቃል ስናገር በእውነት ለመናገር ከእግዚአብሔር ቃል የሰማሁትን እግዚአብሔር አምላክ ያስተማረኝን ነገር ግን ባንዳንድ የሃይማኖት ስርዓትና በሃይማኖተኞች ምክንያት የተወገዘ ሰዎች እንዳይጠቀሙበት የተፈለገ ነገር ግን እግዚአብሔር በመንፈስ ዓለም ላይ አሁንም ሊሰራበት የሚወድ ትልቅ መንፈሳዊ አይተምስ ነው እግዚአብሔር አምላክ ይባረክ ዛሬ እምነታችሁ እንዳይወሰድ ከእግዚአብሔር ቃል እናገራለሁ አሜን እግዚአብሔር አምላክ ስሙ ይባረክ እኛ ውሃ በራሱ ይፈውሳል አላል ዘይት ይፈውሳል አላል ጨርቅ ይፈውሳል አላል በራሳቸው ግዑዝ ነገር ናቸው እንደ ሰው ሙሉ አይደሉም በመድር ላይ እንድንጠቀምባቸው በተለያየ መንኩ ወደኛ ምድር የመጡ ቁሳዊ ነገሮች ናቸው ነገር ግን በውሃው ላይ የእግዚአብሔር መንፈስ ሲመጣበት ውሃው ይፈውሳል ነው ያለው በዚህ እስተካከለልን እስቲ አንድ ሰው አሜን ይበል እኛ ጨርቁ በራሱ ማይሸት ማይቀመስ ጉዝ ነገር ማይናገር ጨርቁ ፈውስ ይፈውሳል ሳይሆን ያልነው በጨርቁ ላይ የእግዚአብሔር መንፈስ ሲጸልልበት ሆቨር ሲያረግበት ይፈውሳል ነው ያልነው አንድ ሰው አሜን አላለም ኦሊቭ ኦይል ወይራ ዘይት በራሱ የመፈወስ አቅም አለው አላልንም ያልነው ግን በወይራ ዘይቱ ላይ የእግዚአብሔር መንፈስ ሲመጣበት ይፈውሳል ነው ያልነው
ኛጨው በራሱ ይፈውሳል አላልንም ነገር ግን የእግዚአብሔር ቃል ሲወጣበት መንፈስ ቅዱስ ሲመጣበት ጨው ይፈውሳል ነው ያልነው አንዳንድ ያልተረዱ ሰዎች ምንድነው ጨው ምንድነው ውሃ ምንድነው ዘይት ምን በነገራችን ላይ እግዚአብሔር ጨው ጨው ስለሆነ ዘይት ስለሆነ ሳይሆን በማንኛውም ነገር ላይ የእግዚአብሔር መንፈስ ከመጣበት እንኳን እነኚህ ነገሮች ያህያ መንጋጋም ይሰራል በመጽሐፍ ቅዱስ እንደምታዩት ያህያ መንጋጋ ሶምሶን በተጠማ ጊዜ ጣላቶቹ አስረው ወደ እስራኤሎች አስረው ወደ ፍልስጤማውያን ባመጡት ጊዜ የእግዚአብሔር መንፈስ በላዩ ላይ በወረደ ጊዜና እጁ ላይ ያለውን ገመድ ፈትል በሳት እንደሚበላ ከበላ በኋላ መንፈስ ቅዱስ ካቃጠለና ከእጁ ላይ ከወደቀ በኋላ ዞር ሲል ያህያ መንጋጋ አገኘ ይላል ያህያ መንጋጋ እስከ ድሚሳኤል አይደለም ያህያ መንጋጋ ክላሽ አይደለም ያህያ መንጋጋ መትረየስ አይደለም ያህያ መንጋጋ ቦምብ አይደለም 1000 ሰዎችን መጨረስ የሚችል አቅም በውስጡ የለም አንድ ያህያ መንጋጋ የተጣለ ዛሬም በየቦታው ስንሄድ የምናገኘው የምናየው የደረቀ የተጣለ ለምንም ጥቅም የማይውል ያህያ ሎርጆ የታችኛው መንጋጋ ማለት ነው ወድቆ ያገኘው ነገር ግን በሳምሶም ላይ የወረደው የእግዚአብሔር ሰዓት በነካ ሁሉ ነገር ላይ ሰላልና ያህያውን መንጋጋ ሲይዘው ወደ አደገኛ ዊፐን ወይ መሳሪያ ተቀየረ የዛን ጊዜ መጽሐፍ እንደሚናገር በአህያ መንጋጋ ክምር በክምር አደረጋቸው 1000 ሰዎችን ወይም ፍልስጤማውያንን ገደለ እግዚአብሔር በዛ ጣላቶቼን ክምር በክምር አድርጌዋቸዋለሁ ሲል የቦታውን ስም ራማት ሊሄ ብሎ ጠራው አሜን አሁንም ያህያ መንጋጋ አለ ይያልን ያለነው አንተ ላይ የሚመጣው መንፈስ ቅባት በእነኚህ ግዑዝ ነገሮች ላይ ከተነካካ እግዚአብሔር ለምንም ነገር ይጠቀምበታል ይህ የመጽሐፍ ቅዱስ እውነት በብሉይ ኪዳንም በአዲስ ኪዳንም እንዲህ ሲሰራ ነበር እግዚአብሔር አምላክ ስሙ የተባረከ ይሁን ምንም እንኳን ዛሬ ወደዛኛው ሐሳብ ወይም ወደ ሁዱ ሐሳብ ባልመለስም አራት ዋና ዋና ነገሮች ተናግሬ ነበር እሱን ከመናገሬ በፊት በመጽሐፍ እውነት ላይ ወይም በማስተምሮ ትምህርት ላይ ለእናንተ እምነት እንዲረዳ መነሻ ጥቅስ ያረኩት ዘፍጥረት ምዕራፍ 1 ቁጥር 2 ነው ዘፍጥረት ምዕራፍ 1 ቁጥር 2 የሚናገረው ስለ ውሃ ነው ይሄም ቃል እንደዚህ ይነበባል ምድርም ባዶ ነበረች አንዳችም አልነበረባትም ጨለማም በጥልቁ ላይ ነበር የእግዚአብሔር መንፈስ በውሃ ላይ ሰፎ ነበር በምን ላይ ድምጻችሁ አይሰማም በምን ላይ ውጭ ያላችሁ ብለጡኝና ታና በምን ላይ አንድ ላይ ውስጥም ውጭም ያላችሁ በምን ላይ የእግዚአብሔር መንፈስ በቅጠል ላይ አይልም የእግዚአብሔር መንፈስ በአፈር ላይ አይልም የእግዚአብሔር መንፈስ በሌላ ነገር ላይ አይልም ነገር ግን በውሃ ላይ ምን ብሎ ነበር ሰፉን እንግሊዘኛው ሆቨር አርጎ ነበር ጠልሎበት ነበር ተቀምጦበት ነበር ይዞሮ ነበር በላዩ ላይ ይንሳፈፍ ነበር ይላል እግዚአብሔር አምላክ በቃሉ ከነገረብን ወይም ደግሞ በዘፍጥረት ምዕራፍ 1 ቁጥር 2 ካነበብን ጀምሮ ውሃን በብሉይ ኪዳንም በአዲስ ኪዳንም እግዚአብሔር አምላክ በተለያየ ጊዜ ተጠቅሞበት ነበር እኛ ምንም እንኳን በየጊዜው በውሃ ይጸልያል የሚል ፕሮግራም ባይኖረንም የእግዚአብሔር መንፈስ በሚናገርበት በዚያ ጊዜ ግን በውሃ እንጸልያለን ዛሬም ሁለተኛ ቀኑ ነው ይሄ የያዛችሁ ውሃ ተአምራት በተአምራት ያደርጋችኋል አሜን ካላችሁ አሜን በሉ የመጀመሪያው እግዚአብሔር ለምንድን ነው ይሄንን እንዴት ነው ብላችሁ ከጠየቃችሁ በብሉይ ኪዳን ላይ በነገስት መጽሐፍ ላይ ኤልሳ በመጎናጸፊያ ዮርዳኖስን ከፍሎ መጥቶ ነበርና ያ የመጎናጸፊያው ኃይል የእግዚአብሔር ቅባት በውሃው ላይ ተቀምጦ ነበርና ኤልያስም ከፈለው ኤልሳም ከፈለው ግን ኮንሲቭ ያረጋል የእግዚአብሔር መንፈስ ከመጣ በኋላ እዛ ላይ ይቀመጣል ክብር ለጌታ ይሁን አንዳንድ ጊዜ በአንድ በሽታ የተፈወሳችሁ ሰዎች ኃይሉ አይሄድም ፈውሶ አይወጣም
እዛው ነው የሚቀመጠው። ሌላ በሽታ ካለ እዛው ጋር። ስለዚህ ሌላ ታምራት ጠብቁ። አሜን። እግዚአብሔር አምላክ ስሙ ይባረክ። ስለዚህ በመጎናጸፊያው አማካይነት ሲከፈል ላይ ወላ የመጣው ያ መንፈስ ነበርና ያ ሶርያዊው በመጣ ጊዜ ፈውስ በፈለገ ጊዜ በዮርዳኖስ መጠመቂያ 7 ጊዜ ብቅ ጥልቅ ብሎ ከኤልሳ በወጣው ቃል ሄደ አደረገ። ሰውነቱም እንደ ህፃን ልጅ ገላ ሆነ ይላል። በምን ሲጮሁና በውሃ በሉ። እግዚአብሔር በውሃ ይሰራል። መንፈስ ቅዱስ ውሃ ላይ ያርፋል። እስኪ አንድ ሰው አሜን። እስኪ ለጌታ አሜን። ቤተሳይዳ በመትባለው ቦታ በሁለተኛው ጊዜ ደግሞ ቤተሳይዳ በመት ይሄ አዲስ ኪዳን መልእክት ነው። ቤተሳይዳ ማለት የተላከ ማለት ነው። በዚህ ቤተሳይዳ በመትባል ቦታ ደግሞ ኤንጅል ዘ ኤንጅል ኦፍ ጋድ የእግዚአብሔር መልአክ በአመት አንድ ጊዜ ሙቭ ያረግ ይመላለስ ነበር። እርሱ ስለነካው በነገራችን ላይ ባለፈውም ተናግሬ ያለው የፈውስ መልአክ አለ። ጆቻችሁን አንሱ። የሚፈውሱ መልአኮች አሉ። በጌታ በኢየሱስም ያ መልአክ ይሄንን ውሃ ይዳስሳል ዛሬ። መጽሐፍ ቅዱስ ሲናገር ይሄ የሚመጣው መልአክ ውሃውን ይነካው ነበር። ውሃውም ሲንቀሳቀስ ቀድሞ የገባ ይፈወስ ነበር። ለምን ካላችሁ መልአኩ ስለነካው ውሃው ተፈወሰ። እግዚአብሔር አምላክ ለፈውስ አደረገው። ዛሬ በዚህ በያዛችሁት ውሃ ላይ ፈውስ ይመጣል። ፈውስ ይዛችሁ ትሄዳላችሁ። አሜን። ኢየሱስ ይባረክ። እስኪ አንድ ሰው ጮሆ አሜን ይበል። ሶስተኛው ደግሞ እግዚአብሔር አምላክ ከዚህ ከቤተሳይዳ በኋላ ወደ ሰሊሆም አንድን እውር ሲልከው ታያላችሁ። ያ ሰው እውር ነበረ ከልጅነቱ ጀምሮ። እንደውም በኃጢአት ተጠርጥሮ ነበረ ቤተሰቦቹ ወይሱ ጌታ ግን ሁለቱም ኃጢአት አልሰሩም እግዚአብሔር ክብር በርሱ ይገለጣል እንጂ ብሎ ነገራቸው። ሰሊሆም ላይ ጌታ ኢየሱስ ክርስቶስ ወደ መሬት እንትፍ ብሎ ጭቃና ምራቅ ቀላቅሎ አይኑን ከለደፈበት በኋላ ሂድና በሰሊሆም ታጠባለው። ሰሊሆም ውሃ ነው። ውሃ እስቲ ውሃ በሉ። ውሃ ሄዶ ታጠበ እያየ መጣ ይላል። አሜን። እስቲ ለጌታ ከፍ ያለ ክብርና እልልታ አምጡ። ኢየሱስ ይባረክ። እነ ሰሊሆም እነ ቤተሳይዳ እነ ዮርዳኖስን እኔ በአካል እስራኤል አገር ሄጄ ለአገልግሎት ሁሉንም ጎብኝቻለሁ። የሚሰማችሁ ነገር ከባድ ነው። መንፈስ አለበት። አሁን ራሱ ጆቻችሁን አንሱ። ማግሪቫኑ ሻክሊ ፕራዲያማ በኢየሱስ ክርስቶስም ዛሬ በያዛችሁት ውሃ ላይ እቤት ወስዳችሁት የትም ቦታ አስቀምጣችሁት የትም ቦታ ረጭታችሁ ወይ ጠጥታችሁ በጌታ በኢየሱስም የትኛውንም በምድር ላይ ያሉ መርገሞችን ትሰብራላችሁ። አንድ ሰው ጮሆ ይሰበራል ይበል። ይሄ ውሃ የማየው ውሃ እየተናገርኩ እሳት ይገባል ውስጦ። እየተናገርኩ የእግዚአብሔር እሳት ይገባበታል። አረ አንድ ሰው አሜን። የተዘጋ በር፣ የተዘጋ ቤት፣ የተዘጋ ኑሮ፣ የተዘጋ ጤንነት፣ የተዘጋ ስራ፣ የተዘጋ ነገር ያላችሁ ገና ውሃውን ስትረጩበት እግዚአብሔር አምላክ ይከፍተዋል። የተደበቀ ነገር ሁሉ እግዚአብሔር አምላክ ዛሬ ያጋልጣል አልኳችሁ። ምናልባት የተደገመበት ትራስ ላይ ፍራሽ ላይ የተደገመ አልጋ ስር የገባ አንድ ጊዜ ቤቷ ወስዳ ስትረጨው አይቻለሁ። እባብ ይወጣል በጌታ በኢየሱስ ስም። የተሰወረው ነገር ይወጋል። አሜን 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 አሜን። አጋንንቶቹ መታገስ አቅቷቸዋል። ስለዚህ አንዳንድ ጊዜ ሰዎች ሳያምኑ ገና ሳያምኑ አጋንንቶቹ አምነዋል። ምክንያቱም ያዩት ነገር አለ። ሄደና አልቆነጠጥናቸው ግን እግዚአብሔር አምላክ ጀመረ።
አንድ ሰው ጮሆ ኢየሱስ ይበል እስቲ። ሃሌሉያ። ገና በጣም ብዙ ሰዎች ይፈታሉ። አሜን። ስሙኝ። እግዚአብሔር አምላክ ሊሰራ ሲል የሚከለክለው አንዳች? አሜን ነው? ኦኬ። ለጌታ ከፍ ያለ ጭብጨባና ለልታ አምጡ። አረፍ በሉ፣ ቁጭ በሉ። ስለዚህ እግዚአብሔር አምላክ በምን ይሰራል? አቤት። እግዚአብሔር አምላክ በውሃ ይሰራል። ምንም ችግር የለም። እግዚአብሔር አምላክ በሶፍት ይሰራል። ማለት ሶፍቱን ስትይዙት ረጅም ጊዜ ስለማይቀመጥ ለአገልግሎት ስለማይመች ነው እንጂ የሶፍት ቀን ብዬ ሁሉ መጥራት መብቴ ነው። አሜን። መጽሐፍ ቅዱስ የሰጠኝ መብት። ስለዚህ አትጨነቁ። እግዚአብሔር አምላክ በጠራንበት ነገር ሁሉ ይሰራል። አሜን። ለሃይማኖተኞች አይመችም ይሄ ነገር፣ ግን አንድ ነገር ልንገራችሁ፣ ይሰራል። ኢየሱስ ይባረክ። ክብር ለጌታ ለኢየሱስ ይሁን። ኢየሱስ ራሱ ሂድና በሰሊሆም ታጠብ ሲል ሂድና በውሃ ታጠብ ሲል በዛን ጊዜ እንደዚህ እንደ ዘመናችን የነበሩ ሰዎች ቢኖሩ እርግጠኛ ነኝ አይ በውሃ ምናምን ይላል እንደምን ሊያጣጥሉ ይችሉ ይሆናል። ግን ኢየሱስ ክርስቶስ አትሂዱ አላለም። እዛው መፈወስ ይችላል። ሁሉ ሰው እንዲገባው በፈለገበት እንደሚሰራ እንዲገባው ሰው ሲፈልግ ሂድ፣ እዛ ሰሊሆም ጋር ያለው ውሃ አለ፣ ሂድ ታጠባል። ጌታ ይባረክ። ዛሬም የያዛችሁት ውሃ ያው እያመለክ ነው አይደለም? ውሃውን ግን ውሃው ላይ የእግዚአብሔርን እሳት በኢየሱስ ስም እየጠራን ነው። አሜን። ላልደረሳቸው ሰዎች ፈውስ ይዛችሁ ትሄዳላችሁ። አሜን። እግዚአብሔር ይባረክ። አሜን። ዛሬ የምናገረው የመጨረሻውና አንደኛውን ነው፣ አጠር ያለችውን። እግዚአብሔር ምን አለኝ? ውሃን እግዚአብሔር it turns to be a weapon ልክ እንደ መሳሪያ ጠላቶቻችሁ ማፈኛ መግደያ መጨረሻ አድርጎ ይጠቀምበታል። የዛሬው ነው። አንድ ሰው አሜን አላለም? አሜን አላለም? የእግዚአብሔር ቃል ሲናገር አንድ እብድ ነበር ይላል ሉቃስ ምዕራፍ 8 ላይ። ይሄ እብድ ሰው አጋንንት ገብቶበት ኖሮ የገባበትም ጋኔን ሌጊዮን ወይም ቁጥር የሌላቸው ወይም ቁጥር ስፍር በቁጥር የማይቆጠሩ ነበሩና ስሙን እንኳን ሲያስተዋውቅ ሌጊዮን ብሎ እንዳስተዋወቀ መጽሐፍ ይነግረናል። ይሄ ሰው ግን ያበደው አጋንንቱ ከገባበት ሰዓት ጀምሮ። በዚህ አጋጣሚ ለውቀት እንዲሆናችሁ አጋንንቶች እያንዳንዳቸው የራሳቸው ተልእኮ አላቸው። ስትጸልዩ በጅምላ እንዳትጸልዩ፣ በጅምላ በዚህ ያለ ሰይጣን ሱ ብላችሁ ለመተኛት አትሩጡ። ትንሽ ነገር ነግራችኋለሁ፣ የመልእክት ክፍል ባይሆንም አጋንንቶች ብዙ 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 አጀንዳ ይዘው ወደ እናንተ ይመጣሉ። ከነዚህም አጀንዳዎች አንዳንዶቹ ለትዳር ብቻ የሚመደቡ አጀንዳዎች አሉ፣ አጋንንቶች አሉ። ትዳር ብቻ ነው የሚያባሩት ሲመጡ አንተ ጋር። ለጤና ብቻ የሚላኩ አጋንንቶች አሉ። ገንዘብ ከእጅ ላይ ለመብላት ብቻ የሚላኩ አጋንንቶች አሉ። አንተን ወይም አንቺን ሰላም ለማሳጣት የሚላኩ አጋንንቶች አሉ። ሌላ ናቸው እነዚህ። ትዳር የሚባል ነገር ወደ አንቺ እንዳይመጣ ቆንጆ ሆነሽ ስራ ኖሮሽ ውብ ሆነሽ የሚወጣልሽ ነገር ሳይኖር ቆመሽ እንድትቀሪ የሚያረጉ አጋንንቶች አሉ ወደ አንቺ የሚመጡ። ምንም ትዳር ጋብቻ የሚባል ነገር እንዳትይዝ የሚያረጉ አጋንንቶች አሉ። ጭንገፋ የሚያመጡ አጋንንቶች አሉ። ምንም አይነት የማፀን ፍሬ እንዳይዝ እንዳትይዥ ልጅ እንዳይኖረ የሚያረግ አጋንንቶች አሉ። ሁሉም አጋንንቶች በየምድባቸው ይሰራሉ። በዚህ ቃል በሉቃስ ምዕራፍ 8 ላይ የምናየው ሰው ደግሞ የእብደት መንፈስ አለበት። የእብደት መንፈስ ሄዶ እንጀራ ላይ በላይ ይችላል፣ ትዳር ላይ አፈርስ ይችላል። ስራውን ነው የሚሰራው። ስለዚህ
በህይወታችሁ ላይ የምታገኙትን ኮምፎርት የማይሰጥ ምቾት የማይሰጥ ሁልጊዜ ረፍት የሚነሳችሁ ነገር ካለ ከዚህ ጀርባ የሚሰሩ አጋንንቶች ስላሉ ስሙን ጠርታችሁ በዚህ ነገር የምትሰራ ካላላችሁ አድሬስ አታረጓችሁ ወይም አታገኙአችሁ። ለምሳሌ ማማ ስምሽ ማን ነው? ዘነበች ቁጭ በይ። ዘነበች እሱ ምን ማይለኝ? ዘነበች ያልኩት ማን ነው? ዘነበችን ነው። ዘነበች ስል ማን ነው ስም? ሰለሞን አቤት ይላል ወይ? ጥያቄ ነው። አሁን ሰው ያልገባው ነገር ምንድነው? የኔ አጋንንት አይጮህም እንዴ? የኔ አጋንንት እግዚአብሔር በሬቨሌሽን ምን እንደሚሰራ ማን እንደሆነ ሲናገረው አናቱን ጣቅ ያረጋዋል። ያን ጊዜ ይወድቅልሻል። ስለዚህ አድሬስ እስከሚያረጋው ነው። ስሙ ሳይጠራ ምንም አያረጋው፣ አይመልስም። እቤት ላይ አንተ እየተሰቃየ በዚህ ሰፈር ያላችሁ አጋንንቶች ምናምን ብትል አንተ ምትበላው አጣሃል። ምትበላው የሚያሳጣ መንፈስ የድህነት መንፈስ ነው። ጥራው ስሙን። የድህነት መንፈስ ገንዘብ እጄ ላይ እንዳይገባ የምታረጉ ለኔ የተመደባችሁ አጋንንቶች ካላላችሁ አይሰሙም። እየሰማችሁ ነው? ስለዚህ ይሄ ሰው እብደት መንፈስ ነበረበት። የእብደት መንፈስ ስለገባበት እብድ የሚያረጋው ምልክቶች ሁሉ በላዩ ላይ ነበር። የመጀመሪያው ምልክት ጸጉሩን አያበጥርም፣ ጸጉሩ ይቆጣጠራል። ወይም በሌላ መልኩ ቤት አይተኛም። ከቤት ውጪ ነው አዳሩ። መቃብር ስፍራ ነው ቦታው። ቤት ኮምፎርት አይሰጠውም፣ ምቾት አይሰጠውም። ውጪ ሲተኛ ውጪ ሲኖር ነው። በዚህ ላይ ደግሞ ያስጮኸዋል። በሰው በዛ ጋር ባለፈ ጊዜ ሰው ላይ ይወጣል። በእግር ብረት ሲታሰር፣ በእጅ ብረት ሲታሰር ብረቱን ይበጥሳል። ለምን? የእብደት አጋንንቶች ውስጡ አሉ። ይሄ ላያሌ ቀን ሆነ ላያሌ ጊዜ ሆነ፣ ነገር ግን አይማጂና ሮቫሲያ ፓፓ እጆቻችሁን አንሶ የናዝሬቱ ጌታ ኢየሱስ ክርስቶስ ዛሬ ለእያንዳንዳችሁ መልስ ያመጣል። በዚህ ቀን ላይ በዚህ ጊዜ ላይ ኢየሱስ ክርስቶስ በሚያገለግልበት ጊዜ በቀጥታ ወደ ገሊላ ነው ሄደው። ገሊላ ከመድረሱ በፊት ግን ሰይጣን ብዙ ተገዳድሮት ነበረ። በገሊላ ባህር ላይ ትዝ ይላችሁ እንደሆነ ሉቃስ 8 ስታነቡ ኃይለኛ ማዕበል ተነሳ ይላል፣ ያ ሰው እንዳይፈወስ። በዛን ጊዜም ኢየሱስ አልቆመም፣ ማዕበሉን ጸጥ አድርጎ ወደፊት ቀጠለ ይላል። ከዛ ገሊላ ባህር ባዶ ሲደርስ አንድ እብድ የነበረ ሰው አገኘ። መንፈሱ አይቶት ኖሮ የእግዚአብሔር ልጅ ሆይ ልታጠፋን መጣን እያለ ጮኸ ይላል። ኢየሱስ ክርስቶስ ማነ ብሎ ጠይቆት ነበርና ሌጊዮን ነኝ አለ ይላል። መንፈሱንም ከርሱ እንዲወጣ ሲያዘው ወደ እሪያዎቹ እንዲሄዱ ለመናቸው ይላል። መናፍስቶቹ ራሳቸው ያን ጊዜ ፈቀደላቸው ይላል። እሪያ ማለት አሳማ ማለት ነው። እዛ ከብቶች የሚጠብቁ ብዙ አሳሞች ነበሩ፣ ብዙ እሪያዎች ነበሩ ያሉ። አጋንንቶቹ ወጥተው ወደ እነሱ ገቡ። ምንድነው የሆነው ስትሉኝ፣ አሳሞቹ ወይም እሪያዎቹ ወደ ባህር ወደ ገሊላ ባህር ተጣደፉ ይላል። በዚያም ሰጠሙ ሞቱ ይላል። እረኞቹ ደነገጡ። ከከተማ እንዲወጣላቸው ለመኑት። ያም እብድ ሰው አይምሮ ተመልሶ ከኢየሱስ ጋር ሆኖ እንደታየ መጽሐፍ ይናገራል። እግዚአብሔር አምላክ በዚያን ቀን የነበሩትን ጋኔኖች በብሉይ ኪዳን እንደነበረው በዘጸአት እንደነበረው የሚከተሏቸውን ጠላቶች ቀይ ባህር ውስጥ እንደቀበረ የዛን ሰው ጠላት ውሃ ውስጥ ቀበረው። አሜን። እጆቻችሁን አንሱ። ዛሬ ቃል አወጣለሁ። ከኋላ የሚከተሉ ጭንቅላት ላይ የተቀመጡ በሽታ የሆኑ ሽባ ያረጉ አጋንንቶች በጌታ በኢየሱስ ስም በገሊላ ውሃ ውስጥ እንደተቀበሩ ዛሬ ጠላቶቻችሁ በዚህ ውሃ ውስጥ በምናገረው ቃል ይቀበራሉ። ይህን ውሃ ይዞ የሚሄድ ሰው በሽታን ቀብሮ ይመለሳል። እዚህ ውሃ ውስጥ ማካዲያ ሞሳ ፓራዲያ ማስ እዚህ ውሃ ውስጥ አጋንንትን የሚቀብር እሳት አለ።
አዚው ሐውስት በሽታን የሚቀብር እሳት አለ። የድህነት መናፍስቶችን የሚቀብር እሳት አለ። የደጋሚዎችን ድግምት የሚቀብር እሳት አለ። ገባ በጌታ በኢየሱስ ስም አሜን። ያጁ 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 እዚ አሁን ላንተ እዚ ከዛስ ይዘ በመጥየድበት ቦታ ሁሉ ዛሬ የጠላቶችን ሬሳ ታያለ። እግዚአብሔር አምላክ በድናቸውን ያሳያል። ጠላቶቻቸው ይወድቃሉ። አምላክ እግዚአብሔር ይቀብራቸው። ብዙ ምስክርነቶች ይዛችሁ ትመጣላችሁ። ብዙ ምስክርነቶች ይዛችሁ ትመጣላችሁ። ብዙ ምስክርነቶች ይዛችሁ ትመጣላችሁ። ብዙ ምስክርነት ይዛችሁ ትመጣላችሁ። እግዚአብሔር አምላክ ስሙ የተባረከ ይሁን። እስኪ አንድ ሰው ጮሆ ዛሬ በሉ፣ ይሄው ሃ በሉ፣ እሳት ሆኗል። አንድ ሰው እሳት ነው ይዞም ይሄደው ከዚህ። አንድ ሰው እሳት ነው ይዞም ይሄደው አልኩኝ። የፈውስ እሳት ነው ይዞም ይሄደው። የፈውስ እሳት ነው ይዞም ይሄደው። ውስጥ ያለው ውጪ ያለው በሽታ HIV ቢሆን ካንሰር ቢሆን በሽተኛ የታመመ ቢሆን ይሄን ውሃ ይዞ የሚሄድ ሰው ጠላቶቹን ቀብሮ ይመለሳል። ለሃባዲ ሌደው ባጋንዳ ብራካባዲ አማስ አሜን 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 አሜን። በገሊላ ባህር ውስጥ ያ የብደት መንፈስ እሬ ይዞ ተቀብሮ ከሆነ በናዝሬቱ ጌታ በኢየሱስም በዚህ ውሃ ውስጥ ቃል አወጣለሁ፣ ጠላቶች ሄደው ይቀበሩበታል። ማህፀን ላይ የተቀመጠ፣ እንጀራ ላይ የተቀመጠ፣ ገንዘብ ላይ የተቀመጠ፣ ሕይወታችሁ ላይ የተቀመጠ፣ ጤናችሁ ላይ የተቀመጠ ዘንዶ ዛሬ ሕያው እግዚአብሔር ምስክር ነው። ጌታ እንደዚህ ብሏል፣ ይቀበራል፣ ይቀበራል፣ ይቀበራል። አምላኬ እግዚአብሔር ይቀብረዋል። እሳት እያለፈ አያለሁ። በእነኚህ ውሃዎች ውስጥ ከባድ እሳት ገብቷል ወገኖቼ። የጌታ እሳት ገብቷል። የጌታ እሳት ገብቷል። የጌታ እሳት ገብቷል። እስኪ አሜን በሉ። የፈለገ የከሰራችሁ ሰዎች፣ ንግድ ጀምራችሁ፣ ስራ ጀምራችሁ፣ ወይም አመልክታችሁ እምቢ የተባላችሁ ሰዎች የምስራች፣ ውሃውን ሄደ ትረጫለህ፣ ቁጭ ብድግ ብሎ ይቀበላል። አሁን አረ አንድ ሰው አሜን ይበል። አረ ጮሁና አሜን በሉ። የትኛውንም የትኛውንም የእናንተን ወገን ወንድም፣ እህት፣ አባት፣ እናት፣ ልጆች፣ የሰፈር ሰው እንደው የጠየቀህን ሁሉ ይህንን ውሃ ያፈናጠክበት ወይም ያጠጣህበት ጊዜ እግዚአብሔር አምላክ ቅድም በእህቶቻችን እንደሰማነው ምስክርነት አጋንንቱ እንደ ጎልያድ ወደፊቱ ይደፋል። እግዚአብሔር አምላክ ተአምራት ያደርጋል። የተአምራት አምላክ ተአምራት ይሰራል። አረ አንድ ሰው ጮሆ አሜን። የሚያምን ሰው አሜን። አያ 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 አያ። ዛሬ እድለኞች ናችሁ። ተፈውሳችሁ ፈውስ ይዛችሁ ትሄዳላችሁ። ነፃ ወጣችሁ ነፃ ለማውጣት ትሄዳላችሁ። ከፍ ብላችሁ ከፍ ለማረግ ትሄዳላችሁ። የምስራች ሰምታችሁ የምስራች ለማሰማት ትሄዳላችሁ። እግዚአብሔር አምላክ ለአንድ ሰው የጌታ ያስ ወሰዱ የስ ሃቲ አራማዲያ ያባቴ መንፈስ ዛሬ የጠላቶቻችሁን ወገብ ይሰብረዋል። የጠላቶቻችሁን ወገብ ይሰብረዋል። የአማልክቶችን ወገብ ይሰብረዋል። የዘጋብሽን በጌታ በኢየሱስ ስም ይከፍተዋል። ስሙ አንዳንድ ጊዜ ማዲላ ሉቭራል በራሳችሁ ፎቶ ላይም ትንቢት መናገር ትችላላችሁ።
እቤታችሁ። አሜን ትላላችሁ? አምጩ ፎቶሽን፣ እዚያ አስቀምጩ። ውሃሽን ያዥ። ማኑ ክራቪጋ ዲያማስ። የራስሽ ፎቶ እኮ ነው እዚያ ያሉ። ከዛስ የራስሽን ስም አፍሽ ላይ ያዥ። ስምሽን በፎቶ ላይ ጥሪ። ከዚህ ቀን ጀምሮ አትታሰሪም በይ። ማጉዲያ ቫሲያ ፖራ ዲያማ። አትታሰሪም በይ። አንቺ በይና ስምሽን አስገቢ። አትታሰሪም በይ። ትዳር ላይ የዘጋብሽ ዛሬ በኢየሱስም ተከፈተ በይ። በቃ ና ሬፓካቲያማስ። ለአንድ ሰው እንደዚህ ሲሆን አያለሁ። የተዘጋበትን ሰረገላ ከራሱ ላይ ይሰብራል አሁን አለ። የሚያምን ሰው አሜን ይበል። ፎቶ ካጣ ስምን ያዝ አስቀምጥ እዛው። ከበደ ከሆነ ስም ከበደ ብለህ ጻፍ። ከበደ በል ለፎቶ። ማካዱቫ ያዝና የተቀባውን ውሃ። ረዥም ጊዜ አልቅሰሃል። ብር ተበልቷል፣ ገንዘብ ተበልቷል፣ ሰው ሸሽቷል፣ ብቻን ቀርታል። ዛሬ ፈታው። አያያያያ እግዚአብሔር አምላክ አንድ ሰው ይፈታል። መንፈሳዊ አደራረግ ነው ማሳየ። አንድ ሰው አሜን ይላል። ይኸውልህ ጴንጤ ስፒሪቹዋል ታክቲክ አይጠቀም። እግዚአብሔር አፍ ላይ ያስቀመጠው በመንፈስ ዓለም የሚናገረው አሁንም የሚነግርህ እሱን ጥበብ ነው። አንተ ጎረቤት ያለው ሟርተኛ ግን ያንተን ፎቶ ያንተን ጨርቅ እንደምንም ወስዶ አጁዛ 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 ብሎ አስሮ ስትወጣ አንተ ራስህ ይዞርባል። ምንን ወስዶ? ፎቶን ወስዶ አይደለም፣ እሱ የቆምክበትን ተረከዝ ወስዶ ዘግኖ ብዙ ሰዎችን ነፃ አውጥቻሉ፣ ሽባ ያረጋቸው እግራቸው የተሳሰረ የቆሙበትን ዘግኖ ወስዶ። አየህ፣ እኔ ግን እዚህ የምነግር ነገር አይገባህም። ማሃዲቫ እግርን የሚያምህ ከሆነ ምንድን ነው የምትጠብቀው አንተ? እነሱ ጋር ከሚያሟርቱት በላይ ያንተ ቃል ይሰራል። ያባባ ዲያማስ አስቀምጠው ጫማህን። ማዲያ ባሲያ ሮፓ ፒያ ፓባ ተፈታ በልና ንገረው። አሜሪካ ያለ ወንድም፣ ውጭ ሀገር ያሉ እህቶቻችሁ አባቶቻችሁ ሲታሰሩ ለቅሶ ምናምን ሲያሰሙ ዝም በል። ማኑቭራ ዲያማ አምጣ፣ ፎቶን አስቀምጥ። አሜን። እንዴት ሟርተኛ ብቻ ይጠቀምበታል ይህን ሲስተም? ሰፈር ውስጥ ያስቸገረ ጠንቋይ ካለ ስሙን ጻፍ፣ እዚህ ግርግዳ ላይ አድርገው። በናዝሬቱ በኢየሱስ ስም አሰርኩ በለው። ሄይ ጃሙ ዳሪባ ጋዲያማ አገር ሰፈር ለቆ ሲሄድ ታያለ። ስፒሪቹዋል ታክቲክ መንፈሳዊ ጥበብ አይጠቀምም። ስሚኝ፣ ያስቸገረሽን እቤቱ ማሰር ትችያለሽ። ስንቶቻችሁ ይህን ታውቃላችሁ? ጠዋት አንቺ ስትወጪ ቤት እንዲተኛ አድርገሽ መውጣት ትችያለሽ። አሜን አላለም አንድ ሰው? አልሰማ ያለ ኢቭን ስጋ የለበሰ ሰው እንኳን ይታሰራል። ስጋ የለበሰ ሰው አይደል እንደ እያሰሩ ዛሬ በየቀኑ የምንፈታው አይደለም ወይ? እነኚህ እኮ የታሰሩ ሰዎች ናቸው። አሁን እንኳን የወደቁት ገና ይወድቃሉ። ስጋ ናቸው እንደኔ እንደናንተ፣ ግን ታስረዋል። እንዴት አሰራቸው ብትሉኝ፣ እነሱ በሌሉበት ቦታ እዛ የሆነ ነገር ወይ በሆነ ወይ በምግብ ወይ በገንዘብ ወይ በምን አስሮ እንዴ። እኔ ደግሞ እዚህ መጣል በኢየሱስ ስም ፈታው። አይ ማጋዲያ ማሱፓ እንዴ እነሱ ጋር ካለው የሚበልጥ እኛ ጋር አለ። እንዴት ነው አንቺ በቡና በሚጠጣ ቡና ባልሽን ነጥቆ የሚወስደው? ዛሬ የጠጣውን አስተፋለሁ። አሜን። አሜን። እንዴት ነው አንቺ ባል የማታገቢው? ሲጀም እንዴት አየሽ? ይሄን ያህል ነው ራስሽን ያወረድሽው። እንትኔ ይሆናል እድሌ ይሆናል። ለምን ዘጋ አርጊው በርሽን፣ ፎቶሽን አስቀምጪ። እንዴት ነው ማታገቢው በያት። በናዝሬቱ
በጌታ በኢየሱስም 2013 ሳይወጣ ታገበያለሽ። ፓቡራ spiritual tactic አንዳንድ እህቶች ይገርሙኛል መንፈሳዊ ታክቲክ ስለማያውቁ በ1988 አንድ ጮኛ ነበርኝ ምን እንደሆነ አላቅም ትቶኝ ሄደ በ1992 ምናምን ምን እንደሆነ አላቅም ትቶኝ ሄደ በዛ ደሞ መጣ እሱም ትቶኝ ሄደ አሁን እስካሁን ሰባት ቆጠርኩ እጅሽ ላይ የገባው አይወጣ ያው ያው አሜን ይለኛል አንድ ሰው እንዴት ነው አንቺን አይስቶ ትቶም ሄደው አንቺ ካልፈለክሽው ሲያን ሶጆቹን ያንሳ ዛሬ ማዲያ ሞኮቦ ሲያ ፕራዲያማ አንቺ ጋር ደርሶ አይችልም የማይቻል ነገር ነው በናዝሬቱ ጌታ በኢየሱስም ይሄንን ትዳር ለማበላሸት ወደ ትዳር እንዳይሄድ የሚያረጋውን ዘጋውት ያለሽ ይዘጋበ ከዛ ራሱ ይመጣል ይመሰክርልሻል እኔ ምነው ከተለየው በኋላ እንቅልፍ አጣለሁ ምን እንደሆነ አላቀም ይስበኛል አዎ ቁልፉ እኔ ጋ ነው እንዲያሽ እኔ ጋ ነው ቁልፉ እኔ ካልፈለኩ በስተቀር ሄዳ አትቀርም መጫወቻ አይደለሁ spiritual tactic እኔ ያሽውን ውሃ ለምትፈልግበት ነገር መጠቀም ትችያለሽ ለምትፈልገው ነገር መጠቀም ትችላለህ እንዴ ነው 50 ጊዜ በራንኳኳሽ ሲቪ አስገብተሽ ዲግሪ አስገብተሽ 100 ሰው ተደርጎ አንቺ መጨረሻ ሁሉ ጊዜ እዚህም ስታስገቢ አይሆንም እዛም እንዴ አንድ ጊዜ አስገብተሽ አንደኛ ሆነሽ ታልፊያለሽ ለምን ቢባል እጅሽ ላይ እሳት አለ make your healing in your home make your miracle make you wonder in your home ታምራትን ድንቅን ፈውስን እቤት ስራው አሜን ነው ወይ አሜን ወጭዎት የምታረገው ነገር የፐርፎርማንስ ፕሌስ ነው የሚታይበት ምስክርነት የምትቀበል የምትታገልበት አይደለም በርን ዝጋና ስራው የምትፈልገው ቤት ከሆነ የምትሰራበት ቦታ ለመስራት የምትፈልገው ያ አንተ የምትፈልገው ከሆነ እቤት ጨርሰውጣ እንደ ሰው ተሰልፈ በወረቀት አይሆንም ወረቀትን አስቀምጠው አንደኛ ማጁራ ቡዳ ሩካ ፑታሲያ ኤፓ የማ ብለህ ታስገባዋለህ መጨረሻም ማስገባው መጀመሪያ ያንተ ስም ተጽፎ አያያያያያያያ አሜን አጠገብ ያለውን ሰው ሞኛቱን በለው ባንተ ያለው በሉት ባለም ካለው በሉ ይበልጣል ደ አልበዛም እንዴ የእግዚአብሔር ሰዓት ዛሬ እያንዳንዳችሁን ቀብቷችሁ ትወጣላችሁ አሜን ተራክፎላችሁ ከዛ ተቀብታችሁ ትወጣላችሁ አሜን ስም እንደኔ ደረሰ ከሆነ ደሬ ለራስ ምንድን ነው እንዲሆን ልምትፈልገው ንገረው በርን ዝጋና ጸሎት ማለት በዚያ አቅጣጫ ለሱ ሱ ሱ ሱ ሱ ብለ ከዛ በኋላ ትወጣል ውጪው ስታዩ ያው ነው እንደዚህ አይነት ነገር ድሮ ቀረ አሜን ቁጭ በልና ማካቡራ ደሬ ምንድን ነው የምትፈልገው you want to be a millionaire you can millionaire ወል ትፈልጋለ ትችላለህ በለው ባማሩቫሲያ ፓራዲያማ መቼ ነው ከፍ ማለት የምትፈልገው እዛው ቤት ተቀምጠህ ታምራትን ስራው አሜን ሰማይ ያየ ነው ስሪው አሜን ምን አዳረቀሽ ውጪ በግራ በቀኝ ያለውን እቤትሽ ቁጭ ብለሽ እሰሪው አሜን ከዛ እጅሽን ኪስሽ ከተሽ ድል አርጌ መጣለው በእና ተናገሪ ምስክር ቁጠሪ ወጥተሽ በክብር ዛሬ በእያንዳንዳችሁ ላይ የእግዚአብሔር ሰዓት ገባ አሜን እይ የምትፈልጊውን ሰው አይሰጥሽም መሆን የምትፈልገውን ሰው አያቀብልም አንተ ግን ስራው ቤተ አሜን የትዳርን አይነት ስራው የልጆችን አይነት ስራው አሜን ምን አይነት ኢኮኖሚ እንደሚኖር ቤት ውስጥ ስራው አሜን በቃ ስራው አሜን እላይ ላይ የሚከታተለው ሟርት ቤት
እንደ ተናገርከው እንደዛ ሲሆን ታያለ። አንዳንድ ወቅም የሌለው ሰው እህቶችን ይገርሙኛል እኮ አንዳንድ ጊዜ በእውነት ትቶኝ እሱም ሄደ እባያ አምፖል አምፖል የሚያካክል ንፍጥ እንደዚህ ያረክሽ እስከ መቼ? አንድ ሰው እጆቹን ያንሳ። እጄ የገባ በሉ። አይወጣም። እንደዚህ አይነት ቦልድ እህቶች ነው የምፈልገው። እጄ የገባ በሉ። አይወጣም። ባል ቢሆን በሉ። አይወጣም። ልጅ ቢሆን አይቀማም። ገንዘብ ቢሆን አይቀማም። አሜን። በእኔ ያለው በይ እባክሽ፣ በዓለም ካለው ይበልጣል። እስኪ አንድ ሰው አሜን ይበል። የያዝከውን ነገር ተጠቀምበት። ቤት ውስጥ ሄደ ብፌ ውስጥ አስቀምጠህ የተጸለየበት ውሃ እኮ አለ እያልክ እንድትፎክር አይደለም። ሂድ፣ ብዙ የሚሰራ ስራ አለ እዛ። አንቺ ቤት ብዙ የሚሰራ ስራ አለ እዛ። እናንተ ቤት ብዙ የሚሰራ ስራ አለ። እሰራለሁ የሚል ሰው ጮሆ አሜን። ይኸው እስቲ የያዝከውን እንደዚህ ይኸው በዚህ ውሃ ውስጥ በል። የእግዚአብሔር ሰዓት ገባ። ለእኔ ይሰራል። ይዤ የሚሄደው ቦታም ይሰራል። አሜን። ኢየሱስ ይባረክ። ሁሉም ሰው እንዳይጨርሰው ትንሽ ክፈቱና ማኑቫ ፈውስ ይጀምራል። እንዳጨርሷት እዛ ምሰራ ስራ አለ። ቤት ላይ መኝታ ላይ ህልም ላይ የሚመጣ አለ። እዛ አልጋ ላይ ታረገዋል። ሄደ። ኢየሱስ ይባረክ። የሚያምን ሰው አለ እዚህ ውስጥ? ፈውስ እየገባ ነው። ታምራት እየሆነ ነው። ታሪክ እየተቀየረ ነው። እግዚአብሔር ድንቅ ነገር እያረገ ነው። አሜን። እስኪ አሜን። አንዳንድ ጊዜ ይገርመኛል፣ ቅድምም ተናግሬያለሁ። አንተ ከማመን በላይ ሰይጣን ያምናል። እሱ አሁን የሚገባበት ጠፍቶታል፣ አጠገብ ነው። አንዳንዱ ሰው ደግሞ ገና ለማመን ገና ነው ያለው። ከሰይጣን በላይ እመን በሉት አጠገባቸው ያለውን ሰው። በሽታ እንኳን ይሰማል በሉት። ከበሽታ በላይ ስማ በሉት። በሽታ በሉት ተነቀል ሲባል ያምናል፣ ይነቀላል። አንተ እንዴት አታምንም ብሉት። በሽታ ይቀድማል። አይሆንም። በኢየሱስ ስም አሜን። ዛሬ የትኛውም አስቸጋሪ ነገር ከላያችሁ ላይ ይንከባለላል። ሌጊዮን እያበደ ወደ ገሊላ ባህር እንደሰጠመ ዛሬ ጠላቶቻችሁ ይሰጥማሉ። እግዚአብሔር እንደዚህ አለ፣ ከዚህ በኋላ እነኝን ጠላቶችህን ደግመህ አታያቸው። መጀመሪያ ይከተሉ ነበረ፣ በሽታ ይከተል ነበረ፣ ችግር ይከተል ነበረ፣ መከራ፣ ጭንገፋ፣ መርገም ይከተል ነበረ። ይሰጥማል ዛሬ። ምነው ተከተለኝ ጠላቴ ከኋላ፣ ጠላቴ ከኋላ፣ ጠላቴ ከኋላ፣ ትዋት ትከተለው ሀየሚለው ጠፋ፣ ሀየሚለው ጠፋ፣ ሀየሚለው ጠፋ። አሜን። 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 የተከተለኝ ጭንገፋ በሉ። የተከተለኝ ድግምት በሉ። የተከተለኝ ጥንቆላ በሉ። የተከተለኝ መተት በሉ። የተከተለኝ የዘር ማንዘር በሉ። ማንኛውም በሽታ በሉ። ዛሬ
ላይከተለኝ ይቀበራል። ሃሌሉያ። ደግማ አታየው ማመን ነው። እስኪ አንድ ሰው ደግሜ አላየውም ይበል። ስኳር፣ ደም ግፊት፣ አስ፣ HIV፣ ካንሰር ደግመ አታየው። አሜን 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 አሜን። አረ አሜን። ክብር ለጌታ ይሁን። አሜን። አይኖቻችሁ ቢከፈቱ ቤቱ ሁሉ በእሳት ሞልቷል። አሜን። እነኚህ እሳቶች የተዘጋጁት አንድን ሰው የሚያስለቅሰውን ድግምት ሊያነዱ ነው። አንድን ሰው የሚያስለቅሰውን ጠንቆላ ሊያነዱት ነው። አሜን። የተሰወረ ነገር አይቀመጥም። አሁን ተሰውሮ የሚሰራ እባብ ዛሬ እግዚአብሔር አምላክ ያጋልጠዋል አልኳችሁ። አንተ ምን እንደሆነ ማታቀው ምን እንደሆነ ማታቂው፣ ግን ላይሽ ላይ አንቺ ምታቂው በሽታ ነው። እዚህ ጋር ያመኛል፣ እዛ ጋር ያመኛል፣ እዚህ ጋር ሐኪም ነው፣ እዛ ጋር ሐኪም ነው። ያቺ ቀየዋ እህታችን ስትመሰክር አረብ ሀገር የነበረችዋ ሰምታችሁ እንደሆነ ኩላሊቱ ምኑ ያልተሸከመችው የለም። ዘ ሞመንት እዚህ መታ ጋኔ ነው ሲወጣ ወደዚህም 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 መተኛት። አቤት ሃሌሉያ። የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ። እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎችን እንዲደርሱ የደውል ምልክቱን ይጫኑ።